زاري أتقبضش على لوسو توجه على لشبلات. جب سويان إسرائيل أمس يشجر وياه تشونا إياه دنكو إياه قرما تشو وها يمي تازز لا تشو وها تكفلو لا تشو يمي هدو إنما نا تشو مي قرمنا وإياه لو استسيقابو النسو سمتو بس عندهم تقرموا سايو بفزوا ما يدوم قالوا لا أنت صافا ما قرما تشو إنا قرم مكنياتو وها بزينا بزيك أمو من قد تكفلو لا تشو يمي هدو إنما نا تشو نسو نقر قن بتكفتا وصل النسو تكفتو لا تشو اللي نعم وها وقومو لنا سلامتا يسطا سالفنا البلو سيتا بكو وها تقرم مسباتو زاري يمي كتلو شلو يسمتالو ያስጨነቁ ዘመናቸውን በልተውባቸው ህይወታቸውን በልተውባቸው ዚያ ሁሉ አመት ገሰዋቸው ሲወጡ እንኳን ቢከተሏቸው በኢየሱስ ስም ሰመጡ ሊደርስባችሁ በማይችለው ቅጽበት እናንተ ፍጥነታችሁ ይጨምራል ቢሮጡ እንኳን ቢከተላቸው አይደርስባችሁ ሊደርስባችሁ ቢከተሏችሁ እንኳን ሰምጠው ይቀራል ዳንኤል ጉርጓድ ውስጥ ተወረወረ ምንም ባላጠፋው በማይረባ ነገር ምክንያት ፈጥረው በተወረወሩት አንበሳው ጉርጓድ ውስጥ ይተርፋል ብለው አልጠበቁ ንጉሱ እንኳን አዝኖ ያወጣው አዋጅን መቀየር ስለማይችል እንግዲህ የምታመልከው አምላክ ያድነ ብሎ አስገብቶ ዘግቶ አለቀለት ብሎ ጨርሶ ሄደ እኔ በጣም የገረመኝ ንጉሱ ምን ያህል አማ እንደሆነ ከዳንኤልም የበለጠ አማኝ መሆኑን ንጉሱን አየሁኝ በጣም ነው ደስ የሚለኝ እሱ ክፍል መጣና ዳንኤል ሆይ አለው ሌላ ጊዜ በእርግጠኝነት ከነዛ አንበሳ የሚተርፍ አለ ብሎ አስቦ መጥቶ ቼክ የሚያረጋ ያለ አይመስለኝም እኔ ንጉሱ ለመጀመሪያ ጊዜ መጣ ይመስለኛል ምክንያቱም ዳንኤል ምን አይነት ሰው እንደሆነ በደንብ ያውቃል ስለዚህ መጣና ምን አለው ዳንኤል ሆይ የተማመንክበት አምላክ አዳነህ ወይ ያ ለሊቱ ሙሉ ይበለዋል የተባለ አንበሳ ሲያሞቀው ፈሩ ላይ እንዲ ሲዝናና ያደረው ንጉሶ ያለው ሺህ አመት ንገስ ዛሬ የገባችሁበት ጉርጓድ እናንተን ያከብራችኋል ምክንያቱም ሞት እንድል አድርጎ የተነሳው ከማይጠፋው ዘር ምን ብላችኋል እናንተ ለመጥፋት አልተጠራችሁም ጌታ ኢየሱስ ክርስቶስ ያኔ ከማህፀን ሳለን አውቆኒ ያኔ ያወቃቸው ምን አላቸው ጠራቸው የጠራቸው ምን አላቸው ስለዚህ እግዚአብሔር አውቆ ያከበረሽን ያጸደቀሽን ማን ነው የሚያጠፋሽ አንቺ ማን ነው አንተን የሚያጠፋ የትኛው መከራ ነው የሚያጠፋሽ የትኛው ጭንገፋ ነው አንቺ የሚያጠፋሽ የትኛውም ነገር ቢያደርጉሽ አንቺ ልትጠፊ አትችይም የቻይና ባምቡ ታቃላች ቀርከሃ ማለት ነው የቻይና ቀርከሃ ምንም ያክል ብትጎትቱት አይሰበርም አምጥተህ መሬት ላይ ጎትተህ ስትጎትተው ከብዶ ያው ያስተኛው ምን እንደሚሆን ታቃላችሁ ፍጥነቱ በእጥፍ ጨምሮ ስትለቀው ውብሎ ነው መልሶ የሚቆመው ዛሬ የትኛው እናንተን ጎትቶ አመታት ፈጅቶበት እናንተን ለመጎተት ጊዜ ፈጅቶ ቀናትን ፈጅቶ አመታትን ፈጅቶ ጎትቶ መሬት ላይ አረኳት ብሎ ሲጠብቅ በቅጽበት ተነሳለህ አንተ Yeah.